ሰላም ጠና አስጥልኝ ዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮዬ የሽምብራ ዱቄት ቀመሜ ቆንጆ ሽምብራ ሳውጥ አሰራር ይዤላችሁ ቀርቤያለሁ። ወደ አሰራሩ እንሄዳለን። የተጠቀምኩት የሽምብራ ዱቄት ይሄ ነው። 100% የሽምብራ ዱቄት ነው። ምንም ያልተቀላቀለበት ማለት ነው። የሽምብራ ዋሳ ጣሙ ያገር ቤት እንዲሆንልኝ ቅመሞችን እጠቀማለሁ። ደረቅ የበሶ ብላ ቅጠል፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ቁንዶ በርበሬ፣ ጨውና ውሃ በመጠቀም ዘይት የሽምብራውን ዱቄት ቀምሜና አብኩቻ አዘጋጀዋለሁ። የዱቄቱ ሽታ ሽምብራ ነው የሚለው። ሁለት ኩባያ ቀንሼ የማቦካበት ቃል አደርጋለሁ። ግማሽ ሻይ ማንኪያ ቆንዶ በርበሬ አደርጋለሁ። አንድ ሻይ ማንኪያ ደረቅ የበሶ ብላ ቅጠል፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አንድ ሻይ ማንኪያ አስገባለሁ። ግማሽ ኩባያ ዘይትና ውሃ በመጠቀም አብኩቻ አዘጋጀዋለሁ። ቀመም ያዘጋጀሁትን የሽምብራ ሊጥ በመክተፊያ ላይ አድርግና ዳምጬና ቅርጽ ሰጥቼ አዘጋጀዋለሁ። ቅርጽ ሰጥቼ ጨርሻለሁ። በመጥበሻ ነው ማበስለው። ዛሬ ከዚህ በፊት ከሀገር ቤት ባመጣሁት የሽምብራ አሳ ዱቄት እያዘጋጀሁት የሽምብራ አሳ ወጥ አሰራር አለ። እዛ ላይ የሽምብራ አሳውን ሳበስል በምጣድ ነው ያበሰልኩት። ሊንኩን አስቀምጥላችኋለሁ። መጥበሻው ላይ ዘይት ስፕሬ አድርጌያለሁ። ቅርጽ ሰጥቼ ያዘጋጀሁትን የሽምብራ አሳውን መጥበሻው ላይ አድርግና እሳቱን ቀነስ አድርጌ እያገላበት ኳበስላችኋለሁ። የሽምብራ አሳውን አብስዬ ጨርሻለሁ። የሽምብራ አሳ ወጡን ለመስራት የተጠቀምኩት 4 መካከለኛ ሳይዝ ያለው ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ዘይት፣ በርበሬ፣ የቲማቲም ፔስት፣ አብስዬ ያዘጋጀሁት የሽምብራ አሳ፣ ጨውና መከለሻ ናቸው። ሽንኩርቶቹን ደቀቅ አድርጌ ከትፌ ድስት ውስጥ አድርጌያቸዋለሁ። በራሳቸው ውሃ አበስላቸዋለሁ። 2 የሻይ ማንኪያ ቲማቲም ፔስት አስገባና ከሽንኩርቱ ጋር አብሬ አቁላላቸዋለሁ። አብሮ የተፈጨ ነጭ ሽንኩርትና ዝንጅብል
ሁለት የሻይ ማንኪያ አስቀባለሁ። ሽንኩርቱን፣ ቲማቲሙን፣ ነጭ ሽንኩርቱን እና ዝንጅብሉን አበደን ባቁላልቼ ጨርሻለሁ። ዘይት አስገባና ከዘይቱ ጋር ደግሞ አብሬ አቁላላቸዋለሁ። ወጣችን የቲማቲሙ ፔስት ጣዕም እንዳይኖረው በዘይቱ ጥብስ አድርገን ማቁላላት አለብን። ሽንኩርቶቹን ከዘይቱ ጋር ጥብስ አድርጌ አቁላልቻቸዋለሁ። በርበሬ አስገባና ደግሞ አብሬ አቁላላቸዋለሁ። የበርበሬው መጠን እንደምንሰራው የሽምብራ አሳ ወጥ መጠኑን ከፍ ወይም ዝቅ ማድረግ እንችላለን። በርበሬው ከሽንኩርቶቹ እና ዘይቱ ጋር ምንም ውሃ ሳላስገባ እስካሁን በደንብ አቁላልቻለሁ። አሁን ደግሞ ውሃ ጠብ ያደረኩ አቁላላዋለሁ። ጨው አስገባለሁ። ቁሌቱን ውሃ ጠብ ያደረኩ በደንብ አቁላልቻለሁ። አንድ የሻይ ማንኪያ የመከለሻ ቅመም አስቀባለሁ።
አብስ ያዘጋጀውትን የሽምብራ ሳስገባና ትንሽ አብስ ያወጣዋለሁ። የሽምብራ ሳራሱ ስለበሰለ ብዙ ማብሰል ማስፈልገንም። የቁሌቱንም በደንብ ስለበሰል ነው ያን ያህል ብዙ ሰዓት ማስመታት አያስፈልገንም። የሽምብራሳውን በዚህ መልኩ ምርጥ አድርጌ ወጡን አብስዬ ጨርሻለሁ። አሰራሩን ኮድዳችሁልኝ ላይክ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።